ከ10 በላይ ወረዳዎች የጎርፍና የመሬት መንሸራተት አደጋ ሊያጋጥም እንደሚችል የሰሜን ሸዋ ዞን የአደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት አስታውቋል። የጎርፍና የመሬት መንሸራተት ባጋጠማቸው አካባቢዎችም ፈጣን ምላሽ እየተሰጠ ስለመሆኑም ተመላክቷል። ብርቱካን ማሞ ዝርዝር አላት። እንደ ብሔራዊ ሜትሮሎጂ ኤጀንሲ መረጃ መሰረት ለተፈጥሮ አደጋ ተጋላጭ ከሆኑ አካባቢዎች መካከል የሰሜን ሸዋ ዞን አንዱ ነው። ዞኑ የአባይና የአዋሽ ተፋሰሶች መገኛ እንደመሆኑ ለመሬት መንሸራተትና ለጎርፍ አደጋ ተጋላጭ ያደርገዋል። ይህንን መሰረት በማድረግ ክልሉ 23 ሚሊዮን ብር ድጋፍ በማድረግ በአራት ወረዳዎች ላይ የጎርፍ መከላከል ስራ የሚያግዙ ተግባራት ተከናውነዋል። ይህ በቂ ባለመሆኑ በቅድመ መከላከል ተግባሩ ላይ ወረዳዎችና ከተማ አስተዳደሮች ድጋፍ አድርገዋል ይላሉ የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አበባው መሰለ። የአደጋ ሁኔታ ተለዋዋጭ ነው። ፕሪዲክት የምታደርገው አሁን ባለው ሁኔታ መነሻ አድርገሽ ነው። ስለዚህ እስከዛሬ የኛ ግምት የነበረው የጎርፍ አደጋ ነው ሊከሰት ይችላል ብለን የምናስብ የነበረው። የምናስባቸው ቦታዎች ለመከላከል ቅድሞ ለመከላከል ጥረት አድርገናል። በዚህ ማህበረሰቡ ስለተሳተፈ ማህበረሰቡ በጉልበቱ በገንዘቡ ተሳትፏል። ወረዳዎች ተጨማሪ በበጀት ይህን ስራ አግዟል። እዛ ላይ ይህን አዌርነስ የመፍጠር ስራ ተሰርቷል። ነገር ግን አሁንም በየቀኑ ማህበረሰቡ ማንቃት ያስፈልጋል። ለዚህ ደግሞ ሁላችንም መረባረብ፣ ሚዲያዎቻችንን መጠቀም አስፈላጊ በመሆኑ እሱን በተከታታይ ስናቀርቡ ነው የቆየ ነው ማለት ነው። ባለፉት ቀናት በዞኑ ኤፍራታና ገደም፣ ቀወት፣ መንዝቀያ፣ አንጎለላ፣ አንኮበረና ሞጃና ወደራ ወረዳዎች የመሬት መንሸራተት አደጋ ተከስቶባቸው ነበር። በአደጋው በቋሚ አትክልቶች፣ በእንስሳት እንዲሁም በንብረት ላይ ጉዳት ደርሷል። የጉዳቱ መጠን እየተጣራ ቢሆንም አስቸኳይ ድጋፍ ለሚያስፈልጋቸው አካላት ግን ድጋፍ እያደረገ መሆኑን አቶ አበባው ጠቁመዋል። ባለፉት 10 ቀናት ውስጥ ወደ 5 የሚደርሱ በጥቅሉ በዚህ በቤት ላይ በእንስሳት ላይ ጉዳት አድርሷል ማለት ነው። በዚሁ ግን የሚቀጥል ከሆነ አሁን ከዚህ በኋላ ወደ 14 የሚደርሱ ወረዳዎቻችን ላይ መሬት መንሸራተት ሊከሰት ይችላል። ስለዚህ ማህበረሰቡ እንዲነቃ እንዲከታተልና ከፍተኛ ጉዳት ከማስከተሉ በፊት ቅድመ ዝግጅት እንዲደረግ አብዛኛውን ስራ እየሰራን ያለ ነው። ስለዚህ ይህንን በጎርፍ ወደ 7 የሚደርሱ ወረዳዎች በዚሁ ከቀጠለ የሚከሰት ነገር ይኖራል። ወደ 14 የሚደርሱ ወረዳዎች ደግሞ የመሬት መንሸራተት ሊከሰት ይችላል። በራስ አቅም ቀድሞ ምላሽ ለመስጠት ወረዳዎችና ከተማ አስተዳደሮች ዝግጅት እንዲያደርጉ ሰፊ ስራ እየተሰራ መሆኑን የጠቆሙት ጽህፈት ቤት ኃላፊው፣ አሁን ላይ ግን ማስተባበሪያ ጽህፈት ቤቱ ፈጥኖ ምላሽ ለመስጠት ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሚገኝ ገልጸዋል። ወረዳዎች፣ ከተማ አስተዳደሮች ጉዳት ቢከሰት ኢመርጀንሲ የሆነ ሪስፖንስ መስጠት ያለባቸው ራሳቸው እንደሆኑ በጣም ብዙ ጥረት እያደረግን ያለ ነው ማለት ነው። አሁን ባለው እንቅስቃሴ ላይ በተለይ የተረጅነት አሳሳብ ተግባርን ለማስተካከልና የራስን ችግር በራስ ከበሬ ማድረግ እሱን ጀምረን አብዛኛው ወረዳዎች እየሰሩ ነው ያሉት። ለአሁኑ ስለማይደርስ ግን አሁን ለደረሰው ጉዳት እኛ መልስ ለመስጠት ዝግጁዎች ነን ማለት ነው። በዞኑ 14 ወረዳዎች የመሬት መንሸራተት፣ በ7 ወረዳዎች ደግሞ የጎርፍ አደጋ ተጋላጭነት ስላለ ማህበረሰቡ ቀድሞ ጥንቃቄ እንዲያደርግ አሳስበዋል።